ከጌታችን ከኢየሱስ ክርስቶስ ዘንድ ሰላምና ጸጋ ለእናንተ ይሁን። ጻድቁ አቡነ ዮሐንስ ከሚታወቁባቸው ታላላቅ ሥራዎች አንዱ ሕፃን ሳሉ አርብና ረቡዕ እንዲሁም ሌሎች አጽዋማት በሚሆኑበት ወቅት ከዘጠኝ ሰዓት በፊት በጭራሽ እናታቸውን ጡት አለመጥባታቸው ነው። ሰላም የተወደዳችሁና የተከበራችሁ የዩቱባችን ተከታታዮች እንደምን ቆያችሁ? በዛሬው መርሃ ግብራችን ስለ ታላቁ ጻድቁ አባት አቡነ ዮሐንስ ድንቅ ታሪክ ይዘንላችሁ ቀርበናል። አብራችሁን ቆዩ። በመንፈሳዊ ህይወታቸው የጠነከሩ፣ በሃይማኖታቸው የጸኑ፣ የተቸገረውን በመደገፍ በትህትናቸው፣ በደግነታቸውና በመልካም ምግባራቸው በአካባቢያቸው የሚታወቁና የተከበሩ እጅግ ባለጠጎች ነበሩ። እኒህ ቅዱሳን ባልና ሚስት ገብረ ክርስቶስና አክሮስያ ይባላሉ። በኤርትራ ውስጥ በአካለ ጉዛይ አውራጃ በደቀ መሐሪ ከተማ በደቡብ ምስራቅ አቅጣጫ በምትገኘው ልዩ ስሟ አዲ ኢስሃ በመባል በምትታወቀው ቀበሌ ኑሩ ነበር። እኒህ ፈሪሃ እግዚአብሔር ያልተለያቸው ቅዱሳን ኑሯቸው የተሟላ፣ መልካም ምግባራቸውም የታወቀ ቢሆንም ልጅ አልነበራቸውም። ይህንኑ ችግራቸውን ለእግዚአብሔር ከማሳሰብ አላቋረጡም። በዚህ መሰረት በጾምና በጸሎት ተወስነው ወደ እግዚአብሔር ሲያመለክቱና በቅን ልቦና ሲያገለግሉ ቆዩ። ቅሩብ እግዚአብሔር ለየዋሃነ ልብ ብሎ ነቢየ እግዚአብሔር ዳዊት እንደተናገረው ያቀረቡትን ጸሎት ሰምቶ ልመናቸውን ተቀብሎና ሐዘናቸውን ተመልክቶ እንባቸውን ከዓይናቸው አበሰላቸው። እግዚአብሔር ቅዱስ ፈቃዱ ሆኖ መልካም ልጅ ወለዱ። ይህ ደግ ልጅ ከአቡነ ፊሊጶስ ቀጥሎ የደብረ ቢዛንን ገዳም ሲያስተዳድር የነበረው ታላቅ ጻድቅ አቡነ ዮሐንስ ነው። አቡነ ዮሐንስ በተወለደ በአርባ ቀኑ ጥምቀተ ክርስትናን ለማስነሳትና የሥላሴን ልጅነት ለማሰጠት እናትና አባቱ ወደ ቤተ ክርስቲያን ወሰዱት። በዚህን ጊዜ ዘካርያስና ቅድስት ኤልሳቤጥ ልጅ አጥተው ኖረው ከሸመገሉ በኋላ ያገኙትን ልጅ ዮሐንስ ብለው እንደሰየሙት ሁሉ ገብረ ክርስቶስና አክሮስያ ያገኙትንም ልጅ ካህናቱ ከደስታቸው ብዛት የተነሳ ዮሐንስ ብለው ሰየሙት። ዮሐንስ ማለት ፍስሐ ወሐሴት፣ ፍቅር ወሰላም ማለት ነውና ጻድቁ አቡነ ዮሐንስ ከሚታወቁባቸው ታላላቅ ሥራዎች አንዱ ሕፃን ሳሉ አርብና ረቡዕ እንዲሁም ሌሎች አጽዋማት በሚሆኑበት ወቅት ከዘጠኝ ሰዓት በፊት በጭራሽ የእናታቸውን ጡት አለመጥባታቸው ነው። የሕፃኑ ዮሐንስ እናት አክሮስያ ግን በልጃቸው ጡት አለመጥባት እጅግ እየተጨነቁ ያዝኑና ያለቅሱ ነበር። ማዘናቸውና ማልቀሳቸውም ልጄ ህመም ቢያገኘው ነው እንጂ ያለ አንዳች ምክንያት አልጠባም ባላለኝ በሚል ሀሳብ ነበር። አቡነ ዮሐንስ ግን ከዘጠኝ ሰዓት በፊት የእናታቸውን ጡት አለመጥባታቸው ስለ ክብረ ጾም ነበር እንጂ የህመም አልነበረም። አቡነ ዮሐንስ በእድሜያቸው እያደጉ በአካላቸውም እየጠነከሩ ትንሽ ከፍ ካሉ በኋላ የወላጆቻቸውን በጎች መጠበቅ እረኝነት ጀመሩ። በጎቻቸውን ይዘው ከእረኞች ጋር በሚውሉበት አካባቢ ማይበለስ የሚባል ወንዝ አለ። አቡነ ዮሐንስ በጎቻቸውን ውሃ ለማጠጣት ወደዚያው በሚሄዱበት ጊዜ እረኞቹ በውሃ እየተራጩ ሲጫወቱ፣ እሳቸው ግን ለብቻቸው ለየት ብለው ሲሰግዱና ጸሎታቸውን ለማድረስ ቁመው ይውሉ ነበር። እረኞቹም ስራቸውንና አካሄዳቸውን እየተመለከቱ ለምን ከኛ ጋር አትጫወትም? እስከ መቼ ድረስ ብቻህን ትኖራለህ? ይሏቸው ነበር። አቡነ ዮሐንስም እኔ መነኩሴ እሆናለሁ፣ ይህ ዓለምም እንደሆነ የታየው ሲሄድ ያልታየውም ሲመጣ ይኖራል እንጂ ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ የኖረ ሰው አናገኝም። እኔም ብሆን ይህንን በማየቴ ምንኩስናን መርጫለሁ እያሉ በዘዴ ያስተምሩ እንደነበር ገድላቸው ያስረዳል። በመጨረሻው ግን ወላጆቻቸውን ሳይሰናበቱ ወደ ደብረ ቢዝን ገዳም ለመሄድ አሰቡ። አስበውም አልቀሩ። ለማንም ሳይናገሩ፣ ከማንም ጋር ሳይማከሩ ወደ አሰቡት ገዳም መንገዳቸውን ቀጠሉ። አቡነ ዮሐንስ ከቤታቸው ሲጠፉ፣ በመንደሩም ተፈልገው ሲታጡ ወደ ደብረ ቢዘን ለመሄድ ሀሳብ እንደነበራቸው ዘመዶቻቸው ሁሉ ያውቁ ነበርና ወደ ገዳም ሂዱ ነው
በማለት ዘመዶቻቸው ተከተሏቸው ከገዳሙ ሳይገቡም ከመንገድ ደረሱባቸው። አቡነ ዮሐንስ አሻግረው አይተው ዘመዶቻቸው መሆናቸውን ከተረዱ በኋላ አቤቱ ጌታዬ ሆይ ከአይናቸው ሰውረኝ ይዘው እንዳይመልሱኝም አንተ ጠብቀኝ ሲሉ ጸሎት አደረጉ። ጸሎታቸውን እንደጨረሱም ዘመዶቻቸው እርሳቸው ካሉበት ቦታ ሲደርሱ ተሰወሩባቸውና አልፈዋቸው ሄዱ። ከገዳሙ ውስጥም ገብተው አቡነ ዮሐንስ እንደሌሉ ካረጋገጡ በኋላ ወደ አገራቸው ተመለሱ። አቡነ ዮሐንስም ያለ አንዳች ችግር ደብረ ቢዘን ገዳም ገቡ። የገዳሙ አስተዳዳሪ የነበሩት አቡነ ፊሊጶስ የአቡነ ዮሐንስ ወደ ገዳሙ መምጣት በመንፈስ ቅዱስ ተገልጾላቸው ነበር። በክብር ተቀብለው ሲያስተናግዷቸው ከሰነበቱ በኋላ በወጣትነት ለጥቂት ቀናት ሲያገለግሉ ቆዩ። ይሁን እንጂ አቡነ ፊሊጶስ ሸምግለው ስለነበርና የአቡነ ዮሐንስንም ደግነት በገዳሙ እየታወቀ ይልቁንም ከአቡነ ፊሊጶስ በኋላ የገዳሙ አስተዳዳሪ አበምኔት አቡነ ዮሐንስ መሆናቸውን ስለተገነዘቡ በእጃቸው አመንኩሰው ገዳሙን እንዲያስተዳድሩ አበምኔት አድርገው ሾሟቸው። ሲሾሟቸውም የገዳሙን መነኮሳት ሁሉ ሰብስበው ለአባ ዮሐንስ የታዘዘ ለመንፈስ ቅዱስ የታዘዘ ነው፣ ለአባ ዮሐንስ ያልታዘዘ ለመንፈስ ቅዱስ እንዳልታዘዘ ነው በማለት አባታዊ መመሪያ ሰጥተው እሳቸው በ84 ዓመት እድሜያቸው ከዚህ ዓለም በሞት ተለዩ። አቡነ ዮሐንስም ከአቡነ ፊሊጶስ በኋላ አበመኔት ሆነው 3000 መነኮሳት ላይ ተሹመው ሳሉ ብዙ አስደናቂ ስራዎችን ይሰሩ ነበር። ምንጭ ትንሣኤ ቁጥር 98 ህዳር ታኅሳስ 1978 ዓ.ም። አበቃን። በድንግል ማርያም ልጅ በክርስቶስ ሰላማችሁ ይብዛ። ወስብሐት ለእግዚአብሔር።